በተመሳሳይ ዩኒት ዩኒቨርሲቲ ለአባኛ ጊዜ በተለያዩ የትምህርት መስኮች ያሰለጠናቸውን 3551 ተማሪዎች ባሳለፍ ነው እሁድ አስመርቋል ከተመራቂዎቹ መካከል 313 ያህሉ በሰባት የትምህርት ዘርፎች በሁለተኛ ዲግሪ መርሃ ግብር ትምህርታቸውን የተከታተሉ ሲሆን ቀሪዎቹ ደግሞ በ13 የትምህርት መስኮች የመጀመሪያ ዲግሪያቸውን እየተቀበሉ ናቸው የምረቃ ስነስርቱ ላይ የተገኙት የዩኒቨርሲቲው ፕሬዝዳንት ዶክተር አረጋ ይርዳው ዘንድሮ ለመጀመሪያ ጊዜ በሁሉም የትምህርት መስኮች ለተመረቁ ተማሪዎች የተሰጠው የመውጫ ፈተና እንዳ አጠቃላይ ለትምህርት ዘርፉ ፈታኝ ነበር ሲሉ ንግግራቸውን አድርገዋል ፈተና እውቀትን አይለካም በፍልስፍና ከተሄደ ነገር ግን ሌላ አማራጭ ስለለለ በዓለም ላይ ፈተና አንዱ አማራጭ መልክ ሆኖ እንጠቀምበታል ብቸኛ መሳሪያ እንዳለ አይደለ ግን እናውቃለን በዛሬው ዕለት ይህን አብይ በዓል ያደመቃችቱን እጩ ተመራቂዎች ለሚቀትሉት ጥቂት ወራት አንዳንድ ፈተና ያጋጥማቸኋል በትምህርቱ ለማከባቢ ኤግዚስት ኤግዛም እና ጠቅላላ የትምህርቱን የአራት ዓመት ወም የአምስት ዓመት ትምህርት የጨረሳችሁ ያለፋችሁ በአስቸኳይ ዲግሪያችሁን በመውሰድ በስራ አለሙ ያለውን ጠባብ እድል መሻማት ይኖርባቸዋል በምረቀ ስነ ላይ ዩኒቨርሲቲው በየአመቱ የሚሰጠውንና በስሙ የሰየመውን ልዩ የሽልማት መራህ ግብር ያካሄደ ሲሆን የዘንድሮውን ሽልማትም በቡድን አብረው በመስራት 25 ዓመታትን ላስቆጠሩትና ኢትዮ ባንድ በሚል ስያሜ ለሚጠሩት የቫዮሊን ተጫዋቾች እንዲሁም ደግሞ በዩኒቨርሲቲው ላገለገሉ ሰራተኞችና የተማሪዎች ህብረት አባላት አበርክቷል በዩኒቨርሲቲው የሁለተኛ ዲግሪ ትምህርታቸውን ከተከታተሉት ተመራቂዎች መካከል ባለፉት ዓመታት በዊልቸር እየተመላለስኩ ትምህርቴን ያለው ያሉን ተመራቂም መሰል የአካል ጉዳት ላለባቸው የሚያሳስባቸው ተማሪዎች መልእክት እንደውም እኔ እንደውም ምን ብያሰባለ መሰለሽ አካል ጉዳተኝነት እንደውም ለትምህርት በጣም ጥሩ ኦፖርቹኒቲ ይመስለኛል ምክንያቱም ነገሮችን ብዙ ጊዜሽን የሚሻማብሽ ነገር የለም የሆነ ቦታ ላይ ትፈለይ ቁጭ ብለሽ የሆነ ቦታ ላይ ረጅም ጊዜ ማንበብ ትቻያለሽ ማጥናት ትቻያለሽ እንደዛ የተሻለ ይመስለኛል ለሌ ተመችቶኛል አይዶ ነው ግን ችግሮች አሉ እንዳልሽው እኛ ገር ብዙ የአክሰሰቢሊቲ ችግር አለ እኔም ራሴ የምሰራበት ድርጅት ቼሻር ኢትዮጵያ የሚባለው በአካል ጉዳተኞች ዙሪያ የሚሰራ ድርጅት ነው እና አብሬ ከዛም ጋር ይህንን ችግሩን ከሚፈቱት ሰዎች ውስጥ እኔም አብሬ አንዱ አካል አለውበት እና አክሰብል ችግር አለ ኢቨን ዩኒቲ ዩኒቨርሲቲ እኔ የመረጥኩበትም አንዱ መንገድ አክሰብል የራሱ ግቢ ስላለው ጥሩ አክሰሰብል ስለሆነ ሌሎች ቦታዎች ላይ ብዙ ስለማይመቹ ፎቅ ምናምን ስላሉ ከዛም አንጻር ነው እንዳልችው ችግር አለ ግን ኮሚቴ ዩኒቲ ዩኒቨርሲቲ የዘንድሮ ተመራቂ የሆነው የመውጫ ፈተና ያላለፉ ተማሪዎች ከስድስት ወራት በኋላ በድጋሚ እንደሚፈተኑ አስታውቆ ተማሪዎቹ በሚያስፈልጋቸው ድጋፍ ሁሉ ከጎናቸው መሆኑን ገልጿል ዘገባው የሪፖርተራችን የሰላማዊ ትሽፈራው ነው የኢትዮጵያ ሀገር በቀል እውቀት ትምህርትና ምርምር ማዕከል ለመጀመሪያ ጊዜ 21 ባለሙያዎችን በሀገር በቀል ህክምና ዘርፍ አሰልጥኖ አስመርቋል ማዕከሉ ለአንድ ዓመት በተለያዩ ሀገር በቀል የህክምና ዘርፎች ያሰለጠናቸውን ተማሪዎች ነው በኢትዮጵያ የቅርስ ጥበቃ ባለስልጣን አዳራሽ የክብር እንግዶች ና የተመራቂ ቤተሰቦች በተገኙበት ያስመረቀው በመድረኩ ላይ የማዕከሉን የስራ ግኝቶች አስመልክቶ ንግግር ያደረጉት የማዕከሉ መስራች መሪጌታ በላይ አዳሞ እንደገለጹት በሀገሪቱ በተለያዩ ቋንቋዎችና አካባቢዎች የተለያዩ የህክምና ጥበቦች መኖራቸውን ጠቅሰው በዚህ ላይ ሰፊ

በሌላ በኩል ከማዕከሉ ስራ አስፈጻሚዎች አንዱ የሆኑት ዶክተር ሲሳይ መንግስት በበኩላቸው ኢትዮጵያ በተለያዩ ዘርፎች የሀገር በቀል ውቀት ባለጸጋ መሆኗን ገልጸው ከመስኩ ተጠቃሚ ለመሆን ብዙ መስራት አለበት ብለዋል የሀገር በቀል እውቀታችን በሃይማኖት በኩልም ይመጣል የሀገር በቀል እውቀት በባህል መስኩ ይመጣል ብዙ ጊዜ የተለመደው አሁን የባህል ህክምና የሚል ነገር አላርም ግን ትክክለኛ አገላለጽ ነው የሚል ጥያቄ እናነሳለን ለምን አንዳንዱ የህክምና ዘርፍ የሃይማኖት ውጤት ነው በሃይማኖት መልኩ ያደገ የዳበረ እየተሰራበት ያለ ነው እሱን ሁሉ ነው የባህል ህክምና እያል ያለ ነው አንዳንዱ እውቀት ከሃይማኖት ዘርፍ የመጣ ከተለያዩ ሃይማኖት ከክርስትና ከእስልምና ከሂንዱ ማከሉ ስካውን ከሰራቸው ስራዎች መካከል ውጤታማ የእንቦጭ ማጥፊያ መዳኒት የፀረተባይ መዳኒቶችና ተፈጥሯዊ የአፈር ደበሪያ በዋናነት እንደሚጠቀሱ በመድረኩ የተገኙ ባልደረባችን ዘነባ ዘግቧል